ስራ አጥፍቶ ነበር ጌታ ወይ ምን ሻለኛል ይያልኩኝ እየጸለይኩ ሰው ስራ ዘግቶ ቁጭ ብሏል ዘሩስ ዝሩ እግዚአብሔር ነው ተናገረኝ ብሎ እግዚአብሔር ሰው ሲናገር ሰማ እግዚአብሔር ሰው ስለ አራት መቶ ቁጥር ሲጸልይ በቃ እያለቀስኩኝ አየሁት ቻና ያለችን 1500 ነገር ይሄዳል ምንም ሌላ የለኝ አምልኩት ሰላራመቶ ቁጥር አንድ ቃሉ ሲናገር እየሮጥኩኝ መጣሁኝና ጌታ ከተናገረኝ ያደርጋ ብዬ አመኘ ቀዳማ የቀነጄ ይሄን 400 ዘሩን ዘራው ማለት ነው 20 ምናምን አመት ሆኖኛል ይሄንን ስራ ስሰራ ልክ በመነጋታው ከዚህ በፊት ስራ ያሰራኝ ሰውዬ ይዞኝ ሄደ እስካሁን ድረስ ያላገኘሁትን ስራ በ10 ምናምን አመት በ20 አመት ያላገኘሁትን 300 ምናምን ሺህ ብር የሚያልፍ ስራ ነው ከባን ቀን በመነጋታው ሱቅም አልተከፈተም ዝግ ነው ሶስት ወር ሙሉ ማለት ነው ከሩቅ አገር ስምንቶ ይዞ ስራ አስጀመረ ይኸው እስከዛሬ ድረስ ስራ እየሰራው ነን እግዚአብሔር ይመስገን ምስቴ እንደዚህ አለችኝ 400 ዛሬ ለኛ ቀላል አይደለም ለምንድን ነው የሚያወጣው ከቡክ ነገሩ ከሆነልኝ በኋላ እንኳን ሰጠ ሄድና መስክብ አለችኝ የያዝኩት ሁሉ ጠፍቶ ባዶ ይንቀረው ባዶ ይን ሁለቴን ነበር ሁለቱንም ሸጩ ለራሴም ቢሰራው መልሽ ልጅ ታስሮ ነበር የመጀመሪያ ልጅ ነው ሳምንት ሳይሆን በ13 ደውሎ ክብር ለጌታ ኢየሱስ አዎ ወጥ ሚራክል እግዚአብሔር ከከፈተ ማንንም አይዘጋ እስራኤል ላይ በጣም አታክ የሚያደርግ ነገር በጣም የሚፈታተነኝ ከመሬት ተነስቶ ይነሳብኛል ሰው ይነሳብኛል ለምንድን ነው ሰው የሚጣለ እኔ ለሰው ክፉ አይደለሁም እላለሁ ምንድነው የሆንኩት እላለሁ እኔ በዚህ በኩል ማገተኛ የተመደብኩበት ቦታ ላይ ባላፊነት ነበር የተመደብኩት በጣም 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 በቃ እሳት ላይ ተቀመጣህል ነው የሚሰማኝ እግዚአብሔር ይያልኩ እባክህን ቦታ ቀይረኝ ይላልው ንግዜ ከዛ ይሄንን ቻናል ያያየው ያለው የእግዚአብሔር ሰው ስለ 400 ቁጥር አዋጅ አወጃ ይሆነ ነገር ያወራ ስብራታቸው የተበላችሁት ነገር ይመለሳል እርግማን ይሰበራል በቃ ጠላት ያዘባችሁ ነገር ታመልጣላችሁ ይያለ አዋጅ አወጃል ስለዚህ 400 ቁጥር ያወጀ ያለ በዚህ 400 ቁጥር 400 ብር ብቻ አስገባዋል እግዚአብሔር ሆይ ልትጠራይ ነው አልኩኝና ሄጄ ብቻ በማግስቱ በሶስተኛ ቀን ምናምን ሄጄ ያንን 400 ብር በአካውንታቸው አስገባውኝ እንግዲህ ስራ ቦታ ያለም እንግዲህ ወንበሬን ቀይር ብየዋለሁ እኔ እግዚአብሔርም ማለት ነው እባክህ ቀይር አለበለዚያ እኔ መልቀቂያ ላስገባኝ የሚል ድረስ ደርሻለሁ በቃ መጨረሻ ላይ ጸጋ ያሰፋ አቤት ወደ ሌላ ሽፍት አርገናሃል ከዚህ ቦታ ተነስተሃል አለኝ እግዚአብሔር ታሪክን ይቀይራል ሃሌሉያ ወመት ያበሱስ ነበርኩ ትጀራ ጨሳለሁ ጫጥቀማለሁ በጊዜ ወደ ቤት አልገባም ከባለቤት ተገማታ ማታ ዲብድም ነው በቃ የእግዚአብሔር ሰው ሲጸልይ ድንገታየው ዝሩ ዘርዝሩ ምታገኙት ነገር ይበረክታል ከታሰራችሁ ተሰራችሁ ተወጣላችሁ ብሎ እግዚአብሔር ሰው ሲጸልይ እንዴ ይሄ ነገርማ ዘመኑ መፈታት አለበት ብዬ ወደው ማታ ሰሞ በጧት እጄ ብሩን አስገባው ከዛን ጫቱም የለም ሲጃራውም የለም ከባለቤት ጋር ሰላም ነው 11 ሰዓት ከስራ እንደወጣ ወደ ቤቴ ነው ኮንስትራክሽን ሰራተኛ ነኝ ግዴይ ሰራተኛ ነኝ የእግዚአብሔር ሰው በስክሪን ላይ ሆኖ የ400 ብር አዋጅ በሚያውጅበት ሰዓት አምኜ አካውንት ውስጥ አስገባውኝ 400 ብር እግዚአብሔር በማይክሮ ሰከንድ ውስጥ ታሪክን መለወጥ የሚችል አምላክ ነው እንደዛሬ አስገባውኝ በማግስቱ ቋሚ ሰራተኛ ሆኖ በኮንስትራክሽን ሻሎም እንደምን አላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም ሰላም ላችኋለሁ በመላ ዓለም ሆናችሁ ይሄንን የቴሌቪዥን ስርጭት የምትከታተሉ ወይም ደግሞ በሶሻል ሚዲያ በፌስቡክ በዩቲዩብ በዙም ላይ ሆናችሁ ይሄን ፕሮግራም የምትከታተሉ ሁላችሁም በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች የአኖይንቲንግ ቲቪ ቻናል ወዳጆች ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም ላችኋለሁ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን በያዝነው ወር በዚህ በጥር 27 ከምሽቱ 3 ሰዓት ጀምሮ አርብ ቀን የቀጥታ ስርጭት ፕሮግራማችን ይሆናል። ይሄን ፕሮግራም በቀጥታ ስርጭት ለተደጋጋሚ ጊዜ ስናረግ እንደነበር ሁላችሁም ታውቃላችሁ። ይሄ ፕሮግራም ለብዙ ሰዎች በረከት፣ ለብዙ ሰዎች ተአምራት፣ ለብዙ ሰዎች ነፃ መውጣት ምክንያት ሆኗል። እግዚአብሔር አምላክ ለኔ እንደተናገረ 400 ቁጥር የሚለውን ትምህርት ሰምቶ በዚህ ዘር ለአገልግሎታችን ዘር ለሚዘሩ ሰዎች
እግዚአብሔር አምላክ ተአምራት አድርጋለሁ ቅጽበታዊ መልስ አመጣለሁ ብሎ በነገረኝ መሰረት ይሄን ሳድርግ ቆይቻለሁ። በተለይ ላኖይንቲንግ ቲቪ ቻናል አጋር ይሆናችሁ እስከዛሬ ወንጌል እየተሰበከ የታመሙ የተፈወሱ የታሰሩ የተፈቱ ቀንበር እየተሰበረ እስካሁን ለብዙ ሚሊዮኖች መልስ የሚሆን አገልግሎትን ከእግዚአብሔር የተቀበልነውን አገልግሎት በ24 ሰዓት የቴሌቪዥን ስርጭት ስናሰራጭ ስናገለግል እንደነበረ ይታወቃል። ይህ አገልግሎት እናንተ ዘራችሁን በምትዘሩ ሰዎች እግዚአብሔር የእናንተን ቀንበር እየሰበከ የሌሎችን ደግሞ ቀንበር እየሰበረ እግዚአብሔር አምላክ ተአምራት እያረገ በዚያል በዚያ አኖይንቲንግ ቲቪ ቻናል ብዙ ሚሊዮኖች ሲነኩ አይታችኋል። ብዙ ሺህ ሰዎች ደግሞ ቀንበራቸው ሲሰበር ያልወለዱ መካኖች ሲወልዱ እንዲሁም ደግሞ የታመሙ ሲፈወሱ እግዚአብሔር አምላክ ከካንሰር ከኤችአይቪ ከመካንነት ከአጋንንት ስራት ብዙዎችን እየፈታ አይታችኋል። ይህ ወንጌልን ለዓለም ሁሉ የመድረስ አገልግሎት በቴሌቪዥን ስርጭት እንዲሆን እግዚአብሔር አምላክ ለዚህ የሚሆኑ አጋሮችን ዘር የሚዘሩ ሰዎችን ጥራ ብሎኛል ተናገር ብሎኛል። እናንተም ሁልጊዜ በ400 ቁጥር የሚደረገውን መልእክት እየሰማችሁ 400 ብር እየዘራችሁ ብዙ ምስክርነቶችን ተቀብላችኋል። አሁን ቀጣዩ ደግሞ የፊታችን አርብ ማለትም ጥር 27 ከምሽቱ 3 ሰዓት ጀምሮ የቀጥታ ስርጭት ፕሮግራማችንን እናስተላልፋለን። በዚህ ፕሮግራም ማንኛውም በሽታ ያለባችሁ የካንሰር የኤችአይቪ በሽታ ያለባችሁ እስራት ያለባችሁ በቤታችሁ በኑሯችሁ በንግዳችሁ በስኬት ምንም ነገር መንቀሳቀስ ያልቻላችሁ ብዙ ነገር የተያዘባችሁ ሰዎች በዚያች ቀን ጥር 27 አርብ ከምሽቱ 3 ሰዓት ጀምሮ እግዚአብሔር ብዙ ተአምራት የሚያደርግበት ጊዜ ነው። እናንተ ሁላችሁም በወረቀት ላይ ወይም ደግሞ በምትዘሩት ዘር ላይ ፖስታዎቻችሁ ላይ እግዚአብሔር እንዲያረግላችሁ የሚፈልጉትን በህመም ወይም በተለያዩ ነገሮች የሚፈልጉትን ነገሮች እዚህ ጋር ጽፋችሁ ታዘጋጃላችሁ። የዛን ቀን እኔ በ400 ቁጥር ላይ ቃል ከተናገርኩ በኋላ ወይም ደግሞ የመሰከሩ ሰዎችን እግዚአብሔር አምላክ ከኔ ጋር አምጥቶ የብዙ ሰዎችን ታሪክ የቀየረውን ነገር ካያችሁ በኋላ እግዚአብሔር አምላክ በዚህ ቀን ለኔም ተአምራት ያድርግ የምትሉ ሰዎች በዛን ቀን ላይ ለአንድ ሰው ጸልያለሁ። ዘሩን ለሚዘራ 400 ቁጥርን ዘር ለሚዘራ ለማንኛውም ሰው እግዚአብሔር ተአምራት አረጋለሁ ብሏል። አማኝ ከሆናችሁ ታረጋላችሁ። ኢየሱስ የተባረከው። ስለዚህ በዛን ቀን በ400 ቁጥር ላይ ዘሮቻችሁ ልክ እንደዚህ አዘጋጅታችሁ በፖስታ አድርጋችሁ በቴሌቪዥኑ መስኮት ስር ታስቀምጣላችሁ። ቃሉን ትሰማላችሁ። ከዛ ወዲያው እንደሰማችሁ የምትችሉ እዛው ትራንስፈር ልታረጉ ትችላላችሁ። አሊያም ደግሞ በንጋታው በቀጥታ ሄዳችሁ በቤተክርስቲያን ቋት ውስጥ ልታስቀምጡ ትችላላችሁ። እግዚአብሔር አምላክ ተአምራት ቀጥሯል። ያንቺ ቀንበር የሚሰበርበት ጊዜ ያንተ ስራት የሚበጠስበት ጊዜ እግዚአብሔር ተአምራት የሚያደርግበትን ቀን ቀጥሯል። ይሄንን ቀን ከእግዚአብሔር ሰምቻለሁ። እግዚአብሔር አምላክ ተአምራት የሚያደርግበት ቀን። ሌሎቹ ቀንበር ተሰበረልን ወለድን ስራት ተበጠሰ ካጋንንት ስራት ነፃ ወጣን ተፈወሰን ሲሉ ሲመሰክሩ ሰምታችኋል። እግዚአብሔር ይባረክ። ማን ያውቃል በዚያን ቀን አምነሽ ከሆነ ላንቺ የተዘጋጀ ተአምራት አለ። በዚያን ቀን አምነ ከሆነ ላንተ የተዘጋጀ ተአምራት አለ። ስለዚህ ሁላችሁንም ጋብዣለሁ። ጥር 27 ቀን አርብ ከምሽቱ 3 ሰዓት ጀምሮ በ24 ሰዓት የቴሌቪዥን አገልግሎት በኢትዮ ሳት እንዲሁም ደግሞ በናይል ሳት አኖይንቲንግ ቲቪ ቻናልን የጫናችሁ ሰዎች ወይም ደግሞ አኖይንቲንግ ቲቪ ቻናልን የምትከታተሉ ሰዎች አርብ 3 ሰዓት ላይ ጥር 27 እንገናኛለን። እንዲሁም ደግሞ በሶሻል ሚዲያ በፌስቡክ በዩቲዩብ ምናልባት ቴሌቪዥን ለማየት የማይመቻችሁ ሰዎች መልእክቱን በዚህ መከታተል ትችላላችሁ። በዙም ይህንን ፕሮግራም መከታተል ትችላላችሁ። እግዚአብሔር ይባርካችሁ። በዚያን ቀን እመኚ እግዚአብሔር ላንቺ ፈውስ ቀጥሯል። እግዚአብሔር ላንተ በረከት ቀጥሯል። እግዚአብሔር አምላክ ከለቅሶ ከመከራ የሚያሳርፍበት ቀን ዘርሽ ያንቺን ቀንበር የሚሰብር ጉልበት አለ። ለእግዚአብሔር ሥራ ዘሮቻችሁን አዘጋጁ። 400 ቁጥር ላይ ያለውን ዘር አዘጋጁና ጠብቁኝ። በዚያን ቀን ታምራት ይሆናል። እግዚአብሔር ይባርካችሁ። እስከዚያን ቀን ድረስ ይህን ፕሮግራም ላላዩ ሰዎች ወይም ላልሰሙ ሰዎች ንገሯቸው። እግዚአብሔር ይባርካችሁ። ቁጭ ብላችሁ ጠብቁ። ታምራት ይሆናል።
ጌታ ኢየሱስ ይባርካችሁ። ድንቅ ነገር ታያላችሁ። አርብ ጥር 27 ቀን ከምሽቱ 3 ሰዓት ጀምሮ እንገናኛለን። እግዚአብሔር ይባርካችሁ። ተባረኩ። መልካም ቆይታ ከቀሪው ያኖይንቲንግ ቲቪ ቻናል ጋር። ኢየሱስ ይባረክ።